ነገር ነው ወድሻለሁ ማለት እንዴት ነው ወድሃለሁ ማለት እንዴት ነው ለምን ጀመረ ጠየቀኝ
እና ጠቅላይ ሚኒስተር ነው ወይስ በቃ ማንኛውም ሰው ጋር ማይቀና ጠቅላይ ሚኒስተር እንዴት ነው ወለ እንደዚህ የማለት ነው ሁኔታ አለ እንደዛ አይነት ነገር ውስጥ ብዙ ያጋጥመኛል ምናልባት ምልክት ምን ተለሚያዝ ነገር ላቸው ማሁን ብዙ ጓደኞቼ አዲስ መታወቃቸው አሁን ጠቅላይ ሚኒስተር የሚለው ለሚያዝ ይከብዳቸዋል ዛሬ ነገር ሶስት ጊዜ አራት ጊዜ በተከታታይ ጠይቁሻል እንደዚህ የመደጋገም ሁኔታ ነው ብዙ ጊዜ እንትን ያለው እንጂ ለምን ተማርከኝ የሚለው ሰው አጋጥሞሃል ለምን ምልክት ቋንቋቻል ምን ያረግልሃል ብዙ ጊዜ ይጠይቁኛል እንዴት ቻልከው ለምን እንትን አልክ አንደኛ የተማርኩት እዛው ነው ከነመስ ማጫናቸው ጋር አብሬ ተማርኩት እንደዚህ ማላፍበት ነገር ነው ማንኛውም አዲስ ሰው ይጠይቀኝ በሰዎች ልስማት እና መናገር ይቻላቸው ናቸው የሚለው ነገር እሚሸሽኝም አሉ ያው በዛም ጥሩ ጓደኛሞች የሆንንም አለን ከመናገር ወደኋላል በዛ አጋጣሚ እንደቻልኩት ነግራቸዋለሁ መስማት እና መናገር ይቻላል በሰብ ያላችሁ ምን ምልክት ቋንቋ የማይችሉ ለመስማት መስማት ለመስማት ካላቸው ሰዎች ጥሩ ነገር የሌላቸው ሰዎች ሲያጋጥመው ያውቃል አዎ አጋጥሞኛል ልክ እንደኔው ቤተሰብ የሆኑ ጓደኛ አብሮኝ እዚህ የሚማር ልጅ ነበር እናትና አባቱ መስማት ይቻላቸው ናቸው ወንድሞቹ ይሰማሉ ምልክት ቋንቋ የሚባል መጠቀም አይወድም ልጅ እና እቤት ውስጥ አባትዬ ትንሽ ይቆጣል እና የቲቪ በሚያዩበት ጊዜ አሁን በተሃያነ ስሜት አጋጣሚ የሚያኩም አይዛ ነበር ተርጉሙልኝ እያለ እየገረፋቸው ነው ልጆቹ ደግሞ ምልክት ቋንቋውን አይችሉም እና እንደዚህ አይነት ነገር አጋጥሞኛል ለማስተርጉም የሚሄድበት ጊዜ ነበር ማለት ጓደኛ ቤት እነሱ ቋንቋን አይችሉትም ግን ቤተሰቦቻቸው መስማት ይሳናቸው ናቸው ከዛ እዚሁ መካኒሳ መስማት ይሳናቸው ትምህርት ቤት ምልክት ቋንቋ ስልጠና ወስደው የተሻለ ግንኙነት እንዳላቸው አሁን አስታውሳለሁ አሁን እንዳላቸው ማለት ነው እንኳን አወቅኩ እንኳንም ምልክት ቋንቋን ቻልኩ ወይም ደግሞ ምን አለበት በምን ቀን ነው ምልክት ቋንቋ ቻልኩ ያልከባቸው አጋጣሚዎች ተስተካክለዋል ምልክት ቋንቋ ነው በጣም እኔ እየተናገረው እንትን ነው ይመስላል ብዙ ጊዜ የሚሰሙትን ጓደኞቼ ቋንቋ ይችላሉ የተለያየ ቦታ ስለሄዱ ወይ ካፌ ውስጥ የተቀመጡበት ቦታ ራቅር ካለ ያው ግዴታ በድምጽ አይደለም በምልክት ቋንቋ በምናወራበት ጊዜ ደስ ይለኛል በሄድኩበት አጋጣሚ ቋንቋ የሚችል ሰው ካለ በምልክት ቋንቋ ነው የማወራ ዴፍ ቢሆን የሚሰማም ሰው ማለት ነው እና በምልክት ቋንቋ ነው የማወራ ደስተኛ ነኝ ያን ምልክት በመቻሌ ማለት ነው እግዚአብሔር ይመስገን የተለየ ነገር አለ ማለት በቃ የምትነጋገር በአክሽን ነው በምልክት ቋንቋ ነው ያኛው ብቻ ነው የሚለየው ብዬ አስባለሁ እዛ ቤት ውስጥ የሚደረገውን ነገር ወይ ቲቪም ሊሆን ይችላል ወይ ድራማ እየተላለፈ ከሆነ ያንን ነገር ለነሱ ማስተርጎም አለበት ያኛው ነው በቃ የሚለየው ብዬ የማስበው ነው እነሱ ያው በድምጽ ነው እንትን የሚሉት ብዙ እንትን አላልኩት ግን ያው እነሱ በድምጽ የሚሉት ነው ቤት በምልክት ቋንቋ ጠቀመዋለ በቃ ያ ነው ልዩነት እንጂ ሌላ ልዩነት ያለው እስካሁን እንትን አላልኩትም በደንብ ከተወሰኑ ጓደኞች ጋር የምገናኝበት አለ እንደዚህ የዴፍ ቤተሰብ የሆኑ ጓደኞች አሉኝ እና ከእነሱ ጋር ይህን እንትን እላለን ቋንቋ ምን ተምረው እንትን እንዲሉ ያደረግኳቸው አሉ እኔም ቤት ራሱ እየሄድኩኝ ቤት ለቤት ስልጠና የምሰጥበትን ጊዜ አለ ለመስማት ሳናቸው ቤተሰብ ላላቸው ልጆች ማለት ነው እንደዚህ የምልክ በመስማት ሳናቸው ቤተሰብ ያላቸው ልጆች ዝም ብሎ ማለት ነው የምልክት ቋንቋ ስልጠና ለመስጠት ወይንም በቃ ሻይ ቡና ለማለት ቤታቸው እየሄድኩኝ እንደዚህ አይነት ግንኙነት ነው እንጂ ያለን በማህበር ደረጃ እንደዚህ እስካሁን አላየሁም አላቀጠመኝም ስላልሰማሁም ማለት ነው ቋንቋውን ስለማልችል ከቤተሰቦቻቸው ጋር ግጭት የሚፈጥርበት ሄዶ የማስታረቅ የማግባባት ስርዓት ይፈጠራል ብዙ ጊዜ እንደዚህ አይነት ችግሮች የሚፈጠሩት ባለመግባባት ነው ቋንቋውን ባለመቻል ማለት ነው ልጅ የሆነ ነገር በሚል ጊዜ ብዙ ጊዜ መስማት ሳናቸው የከንፈር እንቅስቃሴ ማጉዝ እንትን አላቸው ልጅ ወይ ታዞ እምቢ በሚልበት ጊዜ ፊቱን አዙሮ ነው ንግግር እንትን መጥፎ ነገር የተናገረ መስሏቸው በእንደዚህ አይነት ግጭት ነው
እና እንትን ታብሎ አለ ይገርም ወላጆች እንደተልክ ሰው ነው አድርገው እንትን የሚሉኝ ማለት እንደ ሽንግልና ለማድረግ ሲሄድ ቋንቋን በመቻለ ብቻ ማለት ነው እና እንደዚህ አይነት ነገሮች ብዙ ጊዜ ያጋጥሙኝ እጂ በማስተርጎም ያስማማቸው ሰዎች አሉ። ምልክቱን በማውረድ ጊዜ ተመስጠው ነው የሚያዩኝ በጣም ማለት ነው። ባጭር ጊዜ የሚለመድ አይመስላቸውም። ብዙ ሰዎች በጣም ከባድ አድርገው ነው እንትን የሚሉት። በሶስት ወር ጊዜ ውስጥ ማለት ነው መሰረታዊ የሆነውን የምልክት ቋንቋ እንደሚችሉ ስነግራቸው በቃ የማያምኑም ሰዎች አሉ። ከባድ አድርገው ስለሚያስቡት ነው እነሱም እንትን የሚሉት። እናታቸው ለኮንፈረንስ ሆኖ ምልክት ቋንቋ እንደንግግር ቋንቋ አስመስለው ነው እንግዲህ አለና በምን ምክንያት ቋንቋ ላይ ይችላል ይችላል ወላጆቻችን ሳይሳናቸው ሆኖ ብዙ ጊዜ ይመስለኛል የሰዎቻቸው ራሳቸው አንዳንድ መስማት ክፍለ ሀገር በገጠሩ አካባቢ እንትን ብለ ከጊዜ በኋላ ደፍ የሚሆኑ አሉ። እና አዲስ አበባ መጥተው ተዳር ይዘው በሰዎቻቸው ቋንቋ የማይችሉበት አጋጣሚ አለ። ምናልባት የዛኛው ክፍተት ይመስለኛል ለወላጆቹም ራሱ አሁን ብዙ ጊዜ ከጊዜ በኋላ ደፍ ለሚሆኑት እኛ ጋር የሚመጡ አሉ ብዙ ቋንቋን ለመማር ማለት ነው ደፍ ሆነው ቋንቋን የማይችሉ እና እንደዚህ አይነት እየመጡ ይማራሉ። ነው የድምጽ ብቻለን ሌላ አይነት ምንም አይነት ችግር እንደሌለ እንግዲህ ለማንኛውም ሰው ሰርተው መተው እንት ማለት ይችላል። ስለዚህ የድምጽ ብቻ ስለሆነ እንደማንኛውም ሰው ማድረግ ይችላል ነው ማለት። ምልክት ቋንቋ ማለት ቀላል ነገር ነው። መተው መማር ቢፈልጉ እኛ ድርጅት መካኒሳ መስማቻና ቸትሮት ነው እዛ መተው ቋንቋ መማር ይችላል። ሁለተኛ በማንኛውም አጋጣሚ መስማት ሳናቸው ወገኖቻችንም እንርዳቸው